ያደ ረገኝንእኔእኔ በሉቃስ ወንጌል ምራፍ 9 ቁጥር 59እና በማቴዎስ ወንጌል ምዕራፍ 8 ቁጥር 21 ላይ አንድ ርስ አውጥተን በዛነ የምንማማረው ትምህርቱን በትኩረት እየተከታተላችሁ ከስራ ላይ ብታውሉት የተጻፈው ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ ይላል የአዋርያው የቅዱስ ጳውሎስ መልእክት ለሮሜ ሰዎች ሮሜ ምራፍ 15 ቁጥር አራት ላይ የተጻፈው ሁሉ ለእኛ ምክርና ተግሳጽ ነው እኛም የምናነበው እኛም የምናስተምራችሁ ሊቃውንቱም የሚነግሩን ለምክር ለተግሳት እንዲጠቅመን ነው ታዲያ ወጣቱ በእውነት በመምጣታችሁ ደስ ይለኛል ደስ ይሎኛል እንግዲህ በዚህ ወደ ቅደሰ ተራራ ባይሆን ኑሮ የት ነበር ሰይጣንም የእኔና የእናንተን መገናኘት እንዴት ደስ እንደማይለው እንደማይደሰትበት ከእኔ ይልቅ እናንተ ምስክር ናችሁ እኔና እናንተ ብንገናኝ እኔና እናንተ አብረን ብንውል እኔና እናንተ እናንተኔም ብታስተምሩኝ ደስ አይለውም እናንተንም ደግሞ እኔ ባስተምራችሁ ደስ አይለውም ይበሳጫል ያመዋል ስለዚህም ነው ሌላውን ቦታ ከልክለዋል በዚህም እንዳንገናኝ ብዙ ሲወራጭ ሲያገሳት እሰማላችሁ ይሄ ምረክ እንዲደፈን ይሄ ምረክ እንዲዘጋ ይሄ ጉባኤ እንዲበተን በዚህ በተቀደሰው ተራራ ላይ የእግዚአብሔር ስም እንዳይጠራ ቋሚ ስራዬ ብሎ ይወራጫል አልሆነለትም እንጂ እኔና የናንተን መነጋገር እኔና የናንተ የፍቅር አገልግሎት እያቃጠለው ነው እንግዲህ ሰይጣን አንድ ነገር ሳይ እስከዚህ ድረስ እንዲህ ይላል እኮ እናታችን ቅዱስ ክርስቶስ ዘምራ ዲያብሎስን ሰዎቹ ይሰግዳሉ ይጸለያሉ ይወድቃሉ ይነሳሉ ሰዎቹ ባላቸው አቅም ሲጸልዩ ሲወድቁ ሲነሱ ታያቸዋለች ሰይጣን ግን ራቅ ብሎ ይስቅባቸዋል የሚሰሩ ስግደት ነው ጸሎት ነው ምጽዋት ነው ይመላለሳሉ ቤተ ክርስቲያን ያ ሁሉ የሆነ ግን ይስቅባቸዋል እንደገና ኃጢአት የሚሰሩትን ሰዎች አየሽ ደግሞ ክርስቶስ ተምራ ሸዋ ቡልጋ ተወልዳ በዚሁ በተቀደሰው ተራራ በተቀደሰው ሀገር ደራ ወረዳ ላይ ተጋርለዋን የፈጸመችው ያውም ጣና ባህር ውስጥ እናታችን ክርስቶስ ተምራ ስለ እሷም ሳነሳሳ እንዲሁም ከዚያሬው እርሳችን ጋር ይገናኛል አጋጣሚን ያነሰዋት ግን ከምንማማርበት ምንማማርበት ኃይለ ቃል ርሳችን አባቴን እቀብር ዘንድ ፍቀድልኝ ነው ሉቃስ ምዕራፍ 9 ቁጥር 59 ማቴዎስ ምዕራፍ 8 ቁጥር 21 ላይ አባቴን እቀብር ዘንድ ፍቀድልኝ የሚል ነው ርስ አሁን ክርስቶስ ዘምራን ማጋጣሚ ሁን እንግዲህ በተጋርሏ ዲያብሎስን ሳነሳ እሷን ደግሞ እና ሰዎቹ ኃጢአት ይሰራሉ ይበድላሉ አሳዛኝ አስቀያሚ ስራ ሲሰሩ አየቻቸው ሰይጣን ግን ያለቅሳል አንተ ማና አለችው እኔማ ሰይጣን ነኝ ዲያብሎስ ነኝ እና አንተ የመልካም ስራ ጠላት ስትሆን እነዛ ሲሰግዱ ቤተ ሲመላለሱ ትምህርተ መስቀል ተላሰው እዚሁ ቤተ ክርስቲያን በደጀ ሰላሙ በቅኔ ማይሌቱ ከሊቃውንቱ ጋር ብለው ሲዘምሩ ተሰጠውን ሲቀበሉ ተንበርክከው ሲጸልዩ እያየህ ተሰቅባቸዋለህ እነዚህ ግን ኃጢአት እየሰሩ ነው እየበደሉ ነው የሚሰሩ ስራ እግዚአብሔርን የሚያስቀይም አንተን የሚያስደስት ነገር ነው ግን እንዲህ አይነት መጥፎ ስራ ሲሰሩ እያየህ ታለቅሳለህ ለምንድን ነው ሰይጣን ስትሆን የሰናድ የመልካም ስራ ጠላት ነው ታዲያ መልካሙን ስራ እያየህ ትስቅባቸዋለህ ክፉ ስራ ሲሰሩ እያየህ ታለቅሳለ ሳለ ነው አለች እኔ ጋር ናቸው ያገሬ ልጆች እኒ አላት አይ እነዛ እኳ አሁን የሚሰግዱት እነዛ እኳ አሁን የሚልመላለሱት እነዛ ትምህርት መስቀል ተላብሰው የሚገሚወጡ የሚወግ አይፈጽሙትም ወደፊት ያለውን እያየሁኝ ነገ ጣል አርገውት ወደ እኔ የሚመጡ ናቸው የእኔ የግብር ልጆች ናቸው እንዲሁ ሊያስቆጥሩት ነው እንጂ የሚጋፉ አይፈጽሙትም ገብቷቸኋል በስግደቱ አይጸኑም በጾሙ አይጸኑም በሃይማኖታቸው አይጸኑም በቃል ኪዳናቸው አይጾሙም ነገ ጥለውት ከተማ ይገባሉ ከከተማም ሳይሆን ከተማ ሳያስኮንንም ነገ ጥለውት በበደል በኃጢአት ይገኛሉ ስለዚህ እንዴው ብለው ዝም መመላለሳቸው ያሳቀይ ነው ገብትባቸዋል የገሬ ልጆች ታዲያ እነዚህ ኃጢያት ሲሰሩ እያየህ ለምንድነ የምታለቅስ ቢያንሰ እነዚ አስሽ ስለማይፈጽሙት አንተን ስለሚመስሉ ሳከባቸው ካልፈጸሙት እውነትም መመላለሳቸው ከንቱ ነው እነዚህ ሳ ኃጢያ ሲሰሩ እያየህ አይ እነዚህማ ንሳ ገብተው በኃጢአታቸው ሰጸጽተው በምክረ ካህል በትእዛዘ ካህል የሰማይን አምላክ ማህሪውን ጌታ ማረን ይቅርበለን ብለው ነገ ወደ እግዚአብሔር የእሱ ምርኮ ናቸው የእሱ አገልጋዮች ናቸው ኃጢአት እንደሰሩ አይቀሩም እንደረከሱ አይቀሩም ገብቷችኋል አይደል ንስሐ ስለሚገቡ የወደፊቱ ንስሐ መግባታቸው እየታየኝ አሁን ኃጢአት ቢሰሩ የማና ደመ ማህተሙን ዞ ገነት ገብቶ የለም እንደዛ ነው በሉቃስ ወንጌል ምዕራፍ 23 ከቁጥር 39 ላይ ደመማተሙን ዞ የውም ትሄሉ ምስሌ ውስጥ ተገነት የማና አደለም አቤቱ በመንግሥት አስበኝ አለው ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ እባከ በመንግሥት አስበኝ አለው ጌታ ግን ገና እስከ ፍርድ ቀን አልጠበቀው ዛሬ ከኔ ጋር በገነት ትኖራለህ አለው ደም ማህተሙን ወደ ገነት ሰድወታል መሪ ነውና እንዲህ ነው እንግዲህ ክርስቶስ ስምራን ከነሳን ኢትዮጵያዊት ቅዱስ ክርስቶስ ስምራ የኢትዮጵያ ሀገራችን ኢትዮጵያ ተወላጅ አስራ ሁለት ወልዳ አስራ ሁለተኛውን ታቅፋ ወደ ደራ መጣች በደራም ደግሞ በጣና ቂርቆስ አካባቢ ጣና ውስጥ ከባህር ገብታ ተጋር መከራዋን መከራዋ ስታይ ኖረች ህፃኑም ምርር ብሎ አለቀሰ እሷ ጥላው ሰግዳለች እንደ ህፃነቱ ጡት ላጥበዋል አለችም ጡት ልስጠው ልሸንግለው አላለችም ጸሎቷን በተመስጦ ልቧ ከዚ ዓለም ለቆ ወደ ሰማይ ተመስጦ ወደ ሰማይ ተነጥቆ ያንን ሰይ ሰማዩን አገር እየጎበኘች እያየች ህፃኑ ረሳቸው ህፃኑ በንባ ምረር ብሎ እርቦት ምረር ብሎ ብቸኙነት አጥቅሶ ሲያለቅስ ቅዱስ ሚካኤል ወሰደው ይላል እና እንግዲህ ትምህርታችንም አባቴን እቀብር ዘንድ ፈቃደለኝ የሚል ትምህርት ነው እንግዲህ ቤት እንደምንህድ እግዚአብሔር የእናንተ አምላክ እንደምንም አድርጎ በገባንበት ያወጣናል አባቴን እቀብር ዘንድ ፍቀድልኝ አለ ይህን ያለ እንዲህ ነበር አንድ ጻፊ የታችን መዳኝታችን ኢየሱስ ክርስቶስን ቀረባለና መምሮይ ወደምት ሄድበት ሄዳለሁ አለው አብር የሆን እኖራለሁ አገለግልሃለሁ ከአንተ ጋር ሆናለሁ ገብቷቸዋል ቀረባለና መምር ሆይ እኔ ከአንተ ጋር መኖር ነው ፈልግ የሚሆን ሰዎች አሉ አይደለም አንዳንድ ሰዎች ሉልና አለ እያሉ ነው ጌታን ንታዳ ባክ ጌታ ሆይ እኔ ከአንተ ጋር እከተላለሁ ከአንተ ጋር መኖር እፈልጋለሁ አለ የቤተልሔም ውፃን የቆሮንቶስ ባይታዊ የግብፁ ስደተኛ ኢየሱስ ክርስቶስ ደግሞ እንዲህ አለ አይ አለ ለቀበሮዎች ጉድጓድ አላቸው እንግዲህ ቀበሮዎች ቀን አይታዩም ከጉድጓዳቸው እየዋሉ ነው ማታ ጨለምለም ሲል ደግሞ ፀሐይ በመስኮቱ ስት ገባ ብቅ ብቅ ይላሉ የጮሁም ሆነ ዝም ብለው ለቀበሮች መሸሸጊያ መደበቂያ መጠለያ ጉድጓድ አላቸው የሰማይ ወፎችም ቤት አላቸው ወፍ ጎጆ አላት አይደለም ወፎች ጎጆ አላቸው የሰማይ ወፎችም መጠለያ ጎጆ አላቸው የሰው ልጅ ግን አንገቱን የሚያስገባበት የለውም አለው ይህን ሲመልስለት ሌላውን ግን ተከተለኝ ያለው ደግሞ ሁለተኛውን ተከተለኝ አለው ተከተለኝ ሲለው ምናለ አለ አይ ጌታ ሆይ አለ ጌታ ሆይ መምር ሆይ አባቴን እንድቀብር ፍቀድልኝ ኑሮታል አባት ያላቸው ያላቸው አይደለም የአባት ነገር መችም ጭንቅ ነው እንግዲህ ታውቆታለ። የአባት ነገር ሞት ነው ለብቶ አሳድጓል ተርቦ ተጠምቶ አሳድጓል አስተምሮ አስመርቋል ለትዳር አብቅቷችኋል እንግዲህ እኔ ጋር ናቸው ሀገር የልጆች ያ ሰው ነው አባት ቀብር ዘንድ ፍቀድልኝ መጀመሪያ ምን ብሎት ነው እናተከተል የብሎት ኮን እንዲ እንደ ዋለ ዞት ሊሄድ አየለም እኔ አባቴን የመቅበር ፍቀድልኝ ባይሆን እንቢ ብሎም አልሄደም ፍቀድልኝ አባቴን አሁን እስቲ ያስቡት ከዚህ ውስጥ እንዲው አንዱን ወይም ከዚህ ውስጥ አስሩን ወይም ከዚህ ውስጥ ሁላችሁን እኔ ጋር ኑሩ ብላችሁ እንዴት ነው የምትሉ እናንተ ምንድን የምትሉት አሁን እንግዲህ ልጆቻችን አሳቸው ልጅ ስላላቸው ነው አባት የላቸውም ይሆን እናንተ ወይም ልጃቸውን አስቀድመው ነው ማለት ነው አባት ልጃቸውን አስቀድመ ወጣት ደግሞ አባቴን የሚል አስቡ አባት እና ያ ሰውዬ አባቴን ንፈቅድ ዘንድ ፍቀድልኛል አባቴን ቀብር ዘንድ ፍቀድልኛል ጌታም እንዲህ አለ አይ አለ ሙታንን ተዋቸው ሙታኖቻቸውን ይቅበርወዚው አንተ ግን ተከተለኝ አለቀ አንተ ተከተለኝ የእግዚአብሔርን መንግስት ስበክ ሙታንን ተዋቸው ዘው ሙታኖቻቸውን ይቅበሩ ገብዘዋቸኋል የሀገሬ ልጆች ይሄ የእኛ ህይወት ነው አሁን ምናልባት ሳይገባቸው የመነኑ ካሉ በዚህ በተቀደሰው ተራራ ተሳስተዋል ሰው ከመነነ በኋላ እናቴ አባቴ እህቴ ወንድሜ መጽሐፍ ቅዱሱን አገላብጣችኋል ምቡት ሰውን በኩልነት እንመለከታለን እንጂ የቅርቤ የሩቄ ወዳጀ ጠላቴ ክልክል ነው እንዲህ ከሆነ እንዲህ አይነቱን እውነተኛ ነው አትበሉት ይሄ ነው መመዘኛችሁ በቤተ ክርስቲያን አገልግሎት ካህናትን ስትሄዱ ስታዩ ካህናት ትክክል ሚዛናቸውን እዞ እስካላስተዳደሩ ድረስ ቅዳሴውን ማይሌቱን ሌለውን ድጓው መጽሐፉን ም አቋቋሙ ይቆሙታል ህጉ ላይ ግን ጎደለ ቅድም ትላንት አስር ከህግ ጋር አንዱ ከጎደለ ያልተሰራ ማለት ነው እያቸዋለሁ አሁንም አሟልተው ይሄን ነገር የእግዚአብሔር አገልጋዮች ናቸው አሁን በቤተ ክርስቲያን ዙሪያ ይሄ የእግዚአብሔር መንግስት የእግዚአብሔር ቤት ነው በዚህ ውስጥ እውነት የሚፈረድበት ቦታ ነው አይ በከተማ ውሸት ሲፈረድ ማለት አይደለም ቢጸናም ግን ደግሞ ይሄ እግዚአብሔር ቤት ነው ሁሉም የእግዚአብሔር ነው ይሄ ግን ደግሞ እግዚአብሔር በደሞ ያጃት ቤተ ክርስቲያን ናት በዚህ ውስጥ የሚያገለግል ወይም የሚገለገል ሰው አድሎ የሚያደርግ ከሆነ ጥፋት ነው ስለዚህ ነው ሙታንን ወጣት ሙታንን ተዋቸው ሙታኖቻቸውን ይቅበሩ ማለት አንተ ወደ ዓለም አትመልከት አባቴ እናቴ አትበል ወጣት ንቃ አባቴ እናቴ አትበል ስለ ዓለም ወርቁ ጨርቁ ማለት የለብም አንተ እግዚአብሔርን መንግሥት ጽበክ አንተ ሰው የሆነውን ሁሉ አገልግል አንተ ሰው ለሆነ ሁሉ መልካም ስራ ይሄ ነው ትክክለኛው ይሄ ነው አይወደዋለሁ ትቻያለሽ እወዳትአለሁ እንደፈለጋችሁ እውነተኛው ነገር ግን ህግ ማለት ይሄ ነው ህግ ማለት ሙታንን ሙታኖቻቸውን ይቀሩ አንተ እግዚአብሔር መንግስት ስበቅ ሰው ከእግዚአብሔር ቤት ከኖረ መነኮሰ አለም በቃይ ብሎ ከመነነ ከቤተሰብ ከተለያየ በኋላ ተመልሶ ውሻ ወደ ትፋቱ ማለት ነው ውሻ የተፈውን የቀበረው እንደገና ይበላል አይደለም ሰው ግን የተፈውን ማየት አይፈልግም ሁለተኛ ጴጥሮስ ምዕራፍ ሁለት ቁጥር አስራዘጠኝና ሀያ ላይ ንስሐ ከገቡ በኋላ ሰማያዊ ምስጢር ከተገለጸላቸው በኋላ ሲሰሩት የነበሩትም በደልና ኃጢአት ማረን ይቅርበለን አላበጀንም ተሳስተናል ብለው እግዚአብሔር ይቅርታ ጠይቀው በምክረ ንስሐ ከገቡ በኋላ ተመልሰው ኃጢአት ለሚሰሩ ሰዎች ለንስሐ እድል የላቸውም ውሻ ወደ ትፋቱ የተፈውን እንደሚልስ ውሻ ርያ ወደ ረግረግ እሪያ ትታጠብና ዙራ ትንከባደዳ በጭቃ እንደዛ ማለት ናቸው ይላል ገብቷችኋል እንደ ገብቷችኋል ወይ ሪያት ትታጠባለች ታጥባ ደግሞ በጭቃ ትለወሳለች ንስሐ ገብተው ኃጢአት የሚሰሩ ሰዎች ይቅርታ ጠይቀው ዝሮ የሚያደፈርሱት እንደዚህ ማለት ናቸው ማለት ነው እናንተስ ሙታንን ሙታኖቻቸውን ይቅበሩ አለጌት አሁን ደግሞ ሶስተኛው ልነግራቸው ነው ሶስተኛው ደግሞ መጣ ሶስተኛው መጣ አሁን 60 61 ላይ ደርሽ ያለው ሉቃስ ምራፍ 9 60 እና 61 ላይ ሶስተኛው ደግሞ መጣ አረ ጌታ ሆይ አለ እኔ ጋር ናቸው የአገሬ ልጆች ምን በምን ይቱቀን ተወለድሁ ሆይ ዶነ ከናንተ ፍት ያቆመኝ መስገን የሰማ እና ልከተልህ እፈልጋለሁ አለው ደግሞ አንዱ ጌታ ሆይ እኔ አንተን መከተል እፈልጋለሁ ግን አለ ቤተሰቦችን ተሰዳብቼ ለንጣ ይሄ ነው ጠው ግድ ዚ ላይ ነው ግዚ ላይ ነው ችግር ወጣት ይሄ ደግሞ ቸገረ ቤተሰብ መለየት ኮ ጭንቅ ነው እውነትም እኔ ህፃን ሳለ በአምስት በሰባት ዓመት የነበረ መውጣት የፈለግኩኝ ወጣ ልና ዛ ጋን መጣያ የሚባል በረሃለ በዛ ሁለት ቀን ሶስት ቀን ሰነብትና ወላጆች ትዝ ይሉኛ ጣጥየው ጭልጥ እንደገና ሽምብሬ ልጄ ደግሞ ሰንብታለሁ መመነኔን ወስኝበታለሁ ጨክኜ አለም ሳየው ልክ እንደ ጨለማ መስሎ ነው የሚታይ ህፃን ሳለው ገና እንዲ ጨለማ መስሎ ነበር የሚታይ ና በቃ መኖር አስጠልቶኛል ግን እንዴት ልለይ አልፈርድባቸውም እነዚህን ሰዎች ተዋቸው ግድ የለም እና ጨለማ መስሎ መውጣት ፈልጋለሁ በመጨረሻ ስጠቃ ግን ጌታዊ እውነተኛ ሰው አምጣልኝና ከዛ ሰው ጋር እጀ ገዳምን ልልመድ ከቤተሰብ መለየትን ልልመድ የቤተሰብን ፍቅር የሚቆርጥልኝ ከቤተሰብ የሚለየኝ አምጣ አምጠነው እሳቸው ደግሞ ለካ ልጅ አጠው ልጅ የሌላቸው የሚረዳቸው የሌለ ሽማግሌ ባይታዊ ጌታ ሆይ ልጅ ስጠኝ ይላሉ አረ ልጅ አምጣልኝ የሚታዘዘኝ የሚያገለግለኝ መቋሚያን የሚሸከም እግሬን የሚያጥብ ይላሉ እኔ አባት አምጣ እሳቸው ልጅ አምጣ ገብተል ያገር አንተ ጌታ ሆይ የተባረከች ሚስት ስጠኝ እሷ ደግሞ የተባራ ከማል ስኝ ያገጣጥበላይዛቸው አደለም ታ እግዚአብሔር ሳ ዋለ የሚገር ም እኮ ታዳ ቅምት ሰሳ ቀን አመጣቸው ስሜን ሳያውቁ ስሜን ጠርተው ተነሳ ሉበል ተነሳው ው ወጣው ቀረው ሰውየ ደግማ እነዚ የጀመርኩ የገባትን ቃል መተው አልፈልግም ወደ ትምህርታችን ይሰው ይምድና መከተል እፈልጋለሁ አለ በገንዛችሁ ግን እንደ ቤተሰቦችን ተሰና ልምጣ ለምጣ ጨነቀ ወገቡን ያዘው ባላጀ ተብራሩ የአገሬ ልጆች ምራፍ 9 ቁጥር ስልሳና እና ሁለት ላይ ነው 60 62 ላይ ለባክ ቤተሰቦች እንደና ሆኑ ብያቸው ልምጣ ተሰና አለ ጌታ ግን እንዲህ አለ አይ አለ ማንም ማንም እርፍዞ እርፍዞ እንደዚህ አለን የሚታረስ ማንኛውም ሰው እርፍዞ ወደ የሚያርስ የለም አለ ወደ ኋላ የሚያርስ እንግዲህ ከመነኑ በኋላ እናቴን አባቴ እንደዚህ ማለት ነው ማንም እርፍዞ ወደ ኋላ የሚመለከት ሁሉ ወደ እግዚአብሔር መንግስት አይገባም ገብቷል አይገባም ለጭራሹ ማንም ከመነነ በኋላ ማንም አለም በቃይ ብሎ ከወጣ በኋላ ማንም መዳን ያለም ኢየሱስ ክርስቶስን ከተከተለ በኋላ እርፍ ወደኋላ ወደ እርሻውም እርሻ አይደለም እርሱ መንግስተ ሰማያት አይገባም ማረስ እንዴት ነው አይሁን የወንጌል ግበሬ ማለት ሰርዶን እየበጣጠሱ ስንዴ መዝራት ነው እናንተ አይት የታደላችሁት እንደ እንኳን አመመነ የምትሉ መቸምድ እንዲህ አለ ስብከት በጨለማ እንዲህ አለ ከቢራ ይጣፍጥም ብላችሁ ነው ትምህርቱ ራሱ ከቢራ ሳት ያደረስትም እንዴት ቆያችሁ እኔ ቃሉን ማነብላችሁ የእናንተ አምላክ ያቀርብልኛል እኔ ቃሉን ማቀርብላችሁ በእውነትም እርፍዞ ወደኋላ ማረስ ወደኋላ ማረስ ጅራፍ እንዴት ይመታል በሬ እንዴት ይደዳል ወደፊት እያረሰብ ሰው በድህነት ተቆራምዶ መከረውን እያየ ነው ሉቃስ ምራፍ ዘጠኝ ቁጥር ስልሳ ሁለት ላይ ነው ማንም እርፍዞ ወደኋላ የሚያርስ ሁሉ የሚመለከት ሁሉ ወደኋላ የሚሄድ ሁሉ ወደ እግዚአብሔር መንግስት አይገባም አለ እንግዳስ ሊከተለኝ የሚወድ ቢኖር ራሱን ይካድ ትላንትም እያችኋለሁ አይደለም ራሱን ይካድ ራሱን ይካድ ማለት አመመኝ ቆረጠኝ ራበኝ ሰደቡኝ ረ እንዲው ቀና ብሎ አየኝ ረመቱኝ ከሰሱኝ የለምላ ራሱን ይካድ ማለት ሁሉን መከራ ይቀበል ቢሰድቡት ዝም ይበል ቢያመው ይታገስ ቢርበው ይቻለው ጣላት ይነሳበት ወይሰማይና አምላክ እየጠራ ይታገስ ይቻል ሲከሱ ታይክሰሳቸው ሲጣሉ ታይጣላቸው ገብቷቸዋል ይሄ ነው ክርስቲና ይሄ ነው ምን ኩስና ለበዳ ለይ በዚህ እኮ ነው ሁላችን ፈውስ ያገኘነበትኩ ታዲያ ታዲያ ስንቱን ሀገር ጥሳችሁ ተመጣችሁ ስንቱን ወንዝ ተሻገራችሁ በዚህ እኮ የትህትና አገልግሎት በዚህ የፍቅር አገልግሎት እኮ ነው እኔ ሜዳን ሁኝ እናንተ ሜዳ ናቸው አንሲ እኮ እንደ ሀገራችሁ አደላችሁም አደለም ፍቅር ናችሁ ከዚህ ትህትና ነው የእናንተ ንባ የእናንተ ሀዘን የእናንተ ትህትና እኔና ነኝ የእግዚአብሔር ቸርነት ደግሞ ሁላችን አድኖናል አሁንም ምረት ይላክልና አሁን ስለ ካህናት አሁን ስለ ባይታውያን አሁን ስለ ነቢያት እየነገርኳችሁ ነው እግዚአብሔር በተለያየ መስመር ፍጥረቱን ሁሉ ለሳት አልፈጠረውም ማሪ ስለሆነ ይምረናል ግርባይ ስለሆነ ይቅር ይለናል ግን ድርሻችን ወቁት የካህናትን ስልጣን ወቁት ለካህናት የተሰጠውን ስልጣናቸውን ክብራቸውን ወቁት ከካህናት በላይ ደግሞ አለም በቃይ ብለው የመነኑት በድንግልና የተሰደዱት መስቀሉን ተሸክመው በረሃብ በጥም በግፍ በመከራ ዋሻ ለዋሻ ፍርክታ ለፍርክታ ሲቻል ወንጀል እየሰበኩ ባይቻል ደግሞ በረሃብ ዋሻ በገደል ተከተው ቅዱስ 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 እያሉ የሚጸልዩ የእናትም ፍቅር ያልጨረሱ ከህት ከወንድም የተለዩ ከቤተሰብ የራቁ ክብራቸውን ልንገርህማ ግብቷል አሁን ደስ እኮ የሚያውቅ የለም እኮ እዚህ ከመቁጠር በቀር ስለባይታው ምን ታውቃላችሁ ሆነድ እንደው አባገል የሆነ ነገሩ የባይታው ያን ክብር የመነኮሳት ክብር የመናንያን መነነ ማለት ዓለምናቀ ካለም ተለየ ከወርቁ ከጨርቁ ይሄ ይጣፈጣል ብለው ይሄ ለሰለሳል ልበሰው ይሄ ምቹ ነው ልተኛበት ይሄ ምቹ ነው ልቀመጥበት ክልክል ነውና በመናንያ ዘዴ በመናንያን ደረጃ እንግዲህ አባገሌ ገሌ ሰዓት ለኝ ነው ነው ስለዛ ሰው ይያለውቀ እኔ ነኝ ነው የሕጉ እንደምነግር እንጂ እና አባገሌ ጥሩ መቀመጫ ይቀመጣሉ ይቀመጡ አይኮንኑም ህጉን ግን እነግራለሁ ተቀመጠ ብሎ አይኮንንም ማጥያት ካልሰራ ገብቷል ገብቷል ወይ እንደው አንዱን መነኩ ሲሄደህ አረ እንዲ እንዲ ሲባል ሰም ተነስ እንዳትላቸው ተነስ መቀመጥ ይችላል ነገር ግን አድሎ ባድሎ መፍረድ አይቻልም ከህግ መተላለፍ አይቻልም ግን እውነተኛው ህግ ልፈጽም ያለ ሰው ነግር ያል እርፍ ማረስ ክልክል ነው ማለት ነው እግዚአብሔርን የተከተለ ሰው ኃጢአት መስራት እግዚአብሔርን ተከትሎ ቆብጭኖ በረሃ ገብቶ መንኖ ከህግ መተላለፍ እርኩሰት ነው ምግብ መምረጥ ምግብ መምረጥ መኝታ መቀመጫ ማ ጥሩ አይደለም ያልኋችሁ እንዴት ቆያች የወንጀሉ ቃል እንደዚህ ነው የወንጀሉ ቃል እንደዚህ ስለሆነ ሙታንን ተዋቸው ሙታኖቻቸውን ይቅበሩ ማንም እርፍ ዞ የሚመለከት ቢኖር ወደ እግዚአብሔር መንግስት አይገባ ደግም የልንገርህም ይ ነው መነኮሳት ማለት መናንያን ማለት ባይታውያን ማለት በከተማም ስታዋቸው እንዲህ መሆን አለባቸው ባህሪታዊ የሆነ ሰው ከሰው የተለየ መሆን አለበት ከእናንተ ካልተለየ ምንድን ባህር ከእናንተ ካልተለየ ቆቡን ወደ አንተ ጅንሱን የዘሩን ወደ እሱ ብታደረገው እኮ ሰውማ ሰው ነው እኮ ዋናው የልቡ ምንኩስና ነው የልቡ ምናኔ ነው ሰው የሚመንነው በልቡ ነው ሰው የሚመነኩሰው በልቡ ነው ይሄኛው ከልቡ ያመነጨውን ለመግለጽ የሚደረግ ሁኔታ ነው ደግሞ ይሄ ይሄ ራሱ ይሄ እንደ ችንካሩ ይሄ እንደ ሾሁ ፍጥረቱ አለሙ ሁሉ ይቸከችካቸዋል እንደዚህ እንደ ጦር ያለው ያሟችኋል ይሰድቧቸዋል መከራ ያበዙባቸኋል የጌታን መከራ አክሊለሶክ እሱ አክሊለሶኩን በደፋው ጊዜ እስከ ልቡ ድረስ ያን መከራ እየታሰበ ነው ምንኩስን ነው ማለት አለም በቃይ ነው ከአለም ተለይቻለሁ ወደ ዓለም አልመለስም የጣፈጠ አልመርጡም ምቹ ነገር አልመርጡም እናቴና ክርስቲና አጎቴን አልልም ይሄ ነው ክልክም ምናልባት የመነኩሴ እህት ወንድም የመነኩሴ ልጅ እያላችሁም ምታታልሉና ከቅድ ካላማቸው የምታናውጧቸው የምታንሸራቱቷቸው ካላቸው ተያይዛች ሲሆን ነው መስገቡት ከመነኩሶ በኋላ መንነዋል መንኩሷል ምንም አትር ሳይ ብቻ ያለው በቃ ምናልባት የሚጸድቀው ቢገኝ መነኩሴ አትርሳይ አትር ሳይ እያላችሁ ማሰብ በመንፈስ እንጂ ከመነኩሴው ጋር ግንኙነት ከመነኩሴ ጋር ቅልቅል ክልክል ነው እኔ ጋር ናችሁ አሁን በእኔ ምናኔ ባለው በገዳማችን ስራት እንዲህ አይነቶችን ሰው በአንድ ቁጥር መዝግቤ የሚይዛቸው እኔ ብዙ ሰዎች ብዙ መነኮሳት አሉ ነገር ግን እንዲህ አይነት ምናን ያላቸው በእኔ ዘንድ በልቤ ጽላት ተጽፈዋል ከግንባሬ ላይ ይገኛሉ ከጀመዳፍ ይገኛሉ እህቴ ወንድሜ ብለው ማያዳሉ እህቴ ወንድሜ ብለው ዝረ ወደ የማያፈገፍጉ ባሉት በገቡት ቃል ኪዳን የሚጸኑ ሰዎች የስለኛ የሞተውን ኢየሱስ ክርስቶስን እያሰቡ ፍቅርን ትህትናን የሚያደርጉ ሰዎች በልቤ ጽላት ተጽፈዋል ከእኔ ጋር የሚቀጥሉ እነሱ ናቸው ሌላ ሁሉ በየፌርማታው ወራጃለ እያለ ያለ እየተቋረጠ ይሄዳል አይዘልቅም ማለት ነው ገብቷቸው አዲያ እንደዚህ ነው ሙታንን ተዋቸው ሙታኖቻቸውን ይቅበሩ አረ አባቴ ጌታ ሆይ መምሬ ሆይ አባቴን እንድቀብር ፍቀደልኛል ገብቷቸዋል ርሳችን ይሄ ነው አባቴን እንድቀብር ፍቀደልኝ የምን አባት የምንናት ወንጌላዊ ማቴዎስ በወንጌል መንግስት እንደጻፈው በማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ እንዲህ ይላል ከኔ ይልቅ አለ አባቱን ወይም እናቱን የሚወድ እኔ ጋር ናቸው ወጣት ከኔ ይልቅ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባውም ማን ይህን ያለ ማን ይህን ያለ መድኃኒ አለም ኢየሱስ ክርስቶስ ነው ከእኔ ይልቅ እናቱን እናቴ ብሎ አባቱን አባቴ ብሎ የሚወድ ለእኔ ሊሆን አይገባው ታዲያ ከፈጣሪ በላይ ሰውን እንወዳለን እንዲ በማን የተገኘ በእግዚአብሔር አይደለም የተገኘ ወላጆቻችን እኮ በተለያየ ምክንያት ነው የወለዱን እኮ ለአባ ዮሐንስ ብሎ አስበው የወለዱኝ አይወለዱኝ የምን ዳወቅኩት በዝናባ ቅሎ የሚመገበኝ መድኃኒ ያለም ነው ለዚህ ክብር ያበቃ እናቴ ነው እንድ ሾመ ያረው መዳህን ሾመኝ እውቀቱን ነው የገለጸልኝ ወላጆች አይደለም መዳህን ያለም የገለፀልኝ የገለጸልኝ በእናንተ ፊት ያቆም የማን ነው ታዲያ እሱ መውደድ ያለብን መውደድ ያለብን ወላጆቻችሁ በጡት አሳደጓችሁ አስተምረው አስመረቋችሁ በቃ ለትዳር አበቋችሁ በቃ ነገር ግን ህይወታችን በእግዚአብሔር ነው እኮ ወላጅ የፈለገውን እያደረገ ልጅ የሚሞትም አለ ትምህርቱን ሳይጨርስ ይሞታል ትዳር ሳይዝ ይሞታል ትዳር ሳይወልድ ሳይከብድ ይሞታል ለሁሉም እግዚአብሔርን ነው እና ምን ለ መድን ያለም ኢየሱስ ክርስቶስ ከእኔ ይልቅ አለ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባውም ከእኔ ይልቅ እህቱን ወይም ወንድሙን የሚወድ ለእኔ ሊሆን አይገባውም ከእኔ ይልቅ ሴት ልጁን ወይም ወንድ ልጁን የሚወድ ለእኔ ሊሆን አይገባውም አለ መጣ እየቀጠለ ነው ገና ከእኔ ጋር ወጣት ከእኔ ይልቅ አለ ሚስቱን ወይም ባሏን ልጅም ቢሆን የሚወድ ለእኔ ሊሆን አይገባውም መስቀሉን የማይሸክምና በኋላ የማይከተለኝ አ መስቀል ማለት መከራ እየተቀበለ ማለት ነው ግን ይሄም ብልጭልጭ መስቀል ዘ የመከራ ምሳሌ ነው ይሄ መሸከም ማለት መከራ መቀበል መስቀሉን የማይሸከም ማለት እንደኔ መከራ የማይቀበል በኋላይም የማይከተለኝ ማለት እንደኔ መከራ መቀበል መከተል እሱን በእግረ ስጋ የምንከተለው እንዳይመስላቸው እንደ ሐዋርያ ትድሉ አልገጠመነ አሁን ግን እሱን የምንከተለው በስራው በመከራው ገና ቤተልሔም ተወልዷል በግር በዋሻ በበረት በብርድ ወደ ግብፅ ወደ ኢትዮጵያ ተሰዷል የምንከተለው በዚህ ነው በስደት በመከራ ግፍ በመቀበል ነው በቅራኔው አደባባይ ተሰቅሏል በጲላጦስ ሸንጎ ለፍርድ ቀርቧል ሊቃነ ካህናት ተፍተውበታል አይሁድ በጥፊ መተውታል አይሁድ ልብሱን ቀደውታል እየታል ስድስት ሺ ስድስት መቶ ስልሳ ስድስት ጊዜ ገርፈውታል እሱን መከተል ይሄን እየተቀበሉ ነው ምናኔ ማለት ይሄ ነው ቤትና ማለት ይሄ ነው ይህም ሁላችን የተሰበሰብስንበት የመከራ አባቶች መከራ ተቀብለው በመከራ የተገኘ ውጤት ነው እንደ ዝም ብላችሁ መጣችሁ እንዳይመስላቸው ገብቷቸኋል ገብቷችኋል ወይ አባይን ተሻግራችሁ ምንጭ ትፈልጋላችሁ እንዴ እዚህ ያለ ምንጭ ነው አባይን ያህል ወንዝ ተሻግሮ ምንጭ ፈለገ ለምንድን ነው ይህ እግዚአብሔር የባረከው ቦታ ነው ለምን ተባረከ ብዙ አባቶች አልቅሰውበታል አባቶች ንባቸውን አብስሰውበታል አባቶች ግፍ ተቀብለውበታል አባቶች ተገርፈውበታል ብዙ መከራተ አልፎበታል ስለዚህ ምናኔ ማለት አልገባችሁም አታውቁትም እኮ ሰው መነነ ሲል መነኩሴ ሲባል በእርግጥ እግዚአብሔር ያክብራችሁ ሀገራችን ኢትዮጵያ በቆብ ብቻ ታከብሩታላችሁ አሁን እንዲ ሊቃውንቱ እዚህ አንዱን ሸጋ እንዲ አንዱ ጎልማሳ መርካቶ ንፋስ የሚወዘው ጉዛትን ቆ ገዝተን ራሱ ላይ ብናደርገው አባታችን ማለታችን አይቀርም አይደል ይመንኩስ አይመንኩስ እኘት እናውቀዋለን ምንመለከት ቆው ነው እንዲ ከዚህ አንዱ ሁሉ ባህርዳርም አላደል ቆብ የሚሸጥ እንዲ ነገ ቆዋን ገዝተን ብጫዋን አልበሰን ከዚ ላይ አባታችን ይለፉ በዚህ ይምጡ በዚህ ወሩ ሰውየው ጀርጋዳ ጎበዝ ነው አባ የተባለው በብሩ ነው በቀሚሱ ነው በቆ እና ሀገራችን ኢትዮጵያ እንከባበራለ እግዚአብሔር ያክብራቸው ውስጡን ሳታዩ ውስጡን ሰዓት መረምሩ ወይ ስራ ሳይኖረው ወይ ቁም ነገሩ ሳይታይ ማንነቱ ሳይታወቅ ታከብሩት ምን አለ እግዚአብሔር ያክብራችሁ ምን አለ መከባበር መልካም ነው አሁን ሰውን ከመናቅ ውጤት የለም ፈራጅ እግዚአብሔር እንጂ እኛ ፈራጅ አይደለንም ቢሆንም ግን ዋናው ዓላማው ግን ምንኩስና ማለት መከራ መቀበል ነው ምግብ መለየት ከመጠጥ መለየት መኝታ መቀመጫ መለየት ግፍ መቀበል መጠላት መታማት በስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ በማቴዎ ሰው ምራፍ 10 ቁጥር 22 ላይ ግን እስከ መጨረሻ የጸና ይድናል መከራ እየተቀበለ የጸና እየተሰደበ የጸና ታሰር እየተባለ የጸና እንግረፈው እየተባለ የጸና በመንገድ እየሸመቁበት የጸና ከውስጥ ጸላት ተነስቶበት በውስጥም በጠላት ተከቦ በዳሪም ጸላት እየደነፋ ከሁሉም አንተ ታውቃለ ብሎ ይጸና እስከ መጨረሻ ይጸና ይድናል ክርስትና ማለት ይሄ ነው መንኩስና ማለት ይሄ ነው ምናኔ ማለት ይሄ ነው ብህትና ማለት ይሄ ነው እሺ ገብቷችኋል ያገሬ ልጆች በጠጉሬ ብቻ እንዳይሆን የምትወዱኝ እኔ በቀሚሴ ብቻ እንዳይሆን የምትወዱኝ እኔ እኔም በስራዬ እንድትወዱኝ ነው የምፈልግ ስራዬን አይታችሁ ስራዬን መርምራችሁ እንጂ እንዲው ሰው ስታጡ ዝምር አይን አይን እያየህኔ ብትወደኝ ነፍሴንም አታድኗት ከስጋ መከራ አተወጡኝም ዋናው መግባባት ያለብን በተግባር በስራ ነው በአገልግሎት ነው በጽናት ነው መመርመር አለባች ለእያንዳንዳችን አይምሮአለን አይምሮ አለን ትክክለኛ ሚዛናዊ አይምሮ አለን እንስራበት ካላችሁ ማለት ነው እንደምን ቆያችሁ እንደምን አቤቱ አባቴን እንድቀብር ፈቃድልኝ ፈቃድ እየጠየቅነ ነው ገና ግን ተመልሷል ሙሳንን ተዋቸው ሙታኖቻቸውን ይቅበሩ የምን አባት የምን እናት ገዳም ገብቶ የእናቴ ቀሚስ አጎላደፈኝ አይሰራብዳል ገብቷቸኋል ይሄ ነው ምን ኩስና ኩሴ ማለት ባይታዊ ማለት ክነት ማለት እንደዚህ ነው ካህናት ሰው የሆነውን ሁሉ ሊያገለግሉ ነው ሰው የሆነው ሁሉ ሊባረኩ ነው አሜሪካ መተሻል ቸብ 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 የሀገሬን ባል ሀገር ወዲያ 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 ምንልኮዴ ክነት አይደለም ክነታችን ለሁሉም ሰው ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ይላል ሮሜ ምዕራፍ 12 ቁጥር 18 ከሰው ሁሉ ጋር በሰላም ይሄንን ማስተምራችሁ በተግባር የማሳያችሁ ይሄንን ነው ካጋጠመኝ ከመጣችሁልኝ እነግራችኋለሁ እናንተ እንደምትመለከቱ እንዳቀባበላችሁ ተቀበሉት አንፈልግም ተውት ድንጋይ ውንጨቱ ይመሰክርልኛል የቢታንያ ድንጋዎች አመሰግኑኛል ብሏል ጌታ በሉቃስ ወንጌል 19 አንድ ጊዜ ሆሳአና ባርያም እያሉ እንግዲህ እንደርሱ አልቀኑ ሲያመሰግኑት ሊቃነ ቀናተኞች ናቸው ዝም በሉ በላቸው ቄጠማውን ማለት ዘንባባውን እየነሰነሱ አየቱን አቧራ እንዳተረግጥ ልብሳቸውን ከአየቱ ላይጭ ነው ሆሳአና እያሉ ያመሰግኑት ነበር እና ይሁድ ቀኑና ዝም በሉ በላቸው ለምንድን ይሁሉ ጮታል እነሱ ዝም ቢሉ ድንጋዎች ያመሰግኑኛል ሲል ጌታ የቤታንያ ድንጋዮች ሆሳና እያሉ አመስግነውታል እነማን እነማን ናቸው ያመሰግኑት ድንጋዎች አውጠው ጌታን አመስግነውታል እናንተም ብትመሰክሩ እውነቱ ይገባችሁ አሁን የዋልሁበት ሩቅ ሀገር ነው ወንድሞችን አባቶችን ልጆችን ብዬ መጥቻለሁ እያስተማርኳችሁ ነው ይሄ ገብቷችሁ አሁንም አስተምር ያለሁ ሁሉ አበር ሰጡኝ አይደለም አስተምር ያለሁ ብርክፈሉኝ አይደለም ያለው ከልባችሁ አኖሩት እማነበው መጽሐፍ ቅዱስ ነው በቃል ያደልም አስተምራችሁ ዝም ብዬ ራሴን አቀናብር የምነግራቸው ምራፉ አለ ቁጥሩ አለ ይህንን አይታችሁ ተጠቀሙ ተፋቀሩ ህግን ጠብቁ እውነተኛውን ሰዎች ተከደሉት እንዲህ ይላል ዕብራዊ ምዕራፍ 13 ቁጥር 7 ላይ የእግዚአብሔር ቃል ያስተማሯችሁ ዋኖቻችሁን ተመልከቱ ይላል ዋኖቻችሁን መምራናት እውነተኛውን መምህር እውነተኛውን ባይታዊ እውነተኛውን መናኝ የእግዚአብሔር ቃል ያስተማሯችሁ ዋኖቻችሁን አለቆቻችሁን ተመልከቱ ይላልና ደግሞ የስራቸውን ፍሬ እየተመለከታችሁ እነሱን መሰሏቸው ይላል ዕብራውያን ምራፍ 13 ቁጥር ሰባት ላ ገብቷቸው አለ እምደጋግመው አልገባችሁ እንደብዬ ነው አቅም ኖረኝ ጉልበት አመችቶኝ አይደለም አልገባችሁ እንደ ደግሞ ቀጠጨ ነግረሃለሁ ተጠቀምበት ሀለዛ አራግ ፈልህን የብላ ገባኝ ወጸሎቴን የገባው ሰጽሬ ይላልና እኔ ተጠቀም ተጠቀም ቢካር ከተሆነ እንደታረጋለ ከእኔ እንዳይጎድል ጮላለሁ የስጋይ ቁራጫ ትንጤ ፍላጭ ነ ወንድሜ ነህና ልቦና ይስጠን እግዚአብሔር አምላካችን መዝሙር 34 ቁጥር 13 ይመስላል ወጸሎት የንገባ ውስጠ እንዴት ቆያቸ ሀገሬ ልጆች ምድን ነበር እርሳችን አባቴ እንድቀብር ፍቀድልኝ ፍቀድልኝ አሉ እኔ አባት ደግሞ ይኔ ልጆችን ነው አሉ ልጆችን ማከበር ልጆችን ነው ነው ያሉ ለአባትም ለእናትም ለልጅም በአለም ላላችሁ ሰዎች ፈቀዳላ ይዟቸው ይሄ ለመነኑ ሰዎች ነው የመነኑ ከአለም የተለዩ ከአለም የወጡ በረሃ የገቡ ገዳሚ የገቡ ነው ከዛም ቢሆን ግን ከቤት ማዳላት አይፈለግም በትዳርም እንደ አብርሃም እንደ ሳራ ብትኖሩ እንደ አባታችን እንደ አብርሃም እንደ እናታችን እንደ ሳራ ህግን ጠብቃችሁ መኖር ማዳላት አይፈለግም ለታችኛው ልጅ ማዳላት ለመጨረሻው ለመቁረጫው ለበህሩ ክልክል ነው ሰውን በስራው ግን የተሻለ ስራ የሚሰራ ከሆነ አባቶቻችንም እንደዚህ ይሉ ሰውን ጠላሁት አለ ከአንድ ላይ ተወለ ያይቆቡን ወደድኩ ጥሩ የሚሰራውን አይዞ ብትሉት ይ ግዴታው ስራው ያስወድዳል ስራውም ያስጠላልና ክፉስራ ስራ ከመስራት ያወጣን እግዚአብሔር ሳናስበው እንዳይመሽብን ዛሬ ተሎ ለመጨረስ ነው ተሎ መጨረስ እንደማ ሁን ልለምደ ሆነ ደቂቃ ይበቃና እያልኩ ነው አሁን ግን ሰአቱ የሄደ ነው እና ልጨምራችሁ አንድ ጊዜ ቅዱስ ጴጥሮስ ቅዱስ ጴጥሮስ አሳያጥምድ ነበር በየንሳሬት ባህር አሳ ሲያጠምድ ያን ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ተገኘና ህዝቡ ደግሞ ጌታን ፍለጋ ይጋፋ ነበር እንደዚህ ቁጥር ስፍር የሌለው ህዝብ ጌታን ፍለጋ ይሄዱ ነበር እሱ ግን ጴጥሮስን ጠቀሰውና ሁለት ጀልባዎች አሉ አንደኛውን ጀልባ የቅዱስ ጴጥሮስን ጀልባ ና አለና ጠቀሰው ጌታም ከጀልባዋ ላይ ገባና ጀልባዋን ወደ ወሳ ወደ ባህሩ ግፋልኝ ወደ ባህሩ ገፋት የታችም መድኃኒታችን ኢየሱስ ክርስቶስ ከጀልባው ላይ ሆኖ በጥብሪያ ዶስ ባህር በገሊላ ባህር ላይ በወደቡ ያለውን ህዝብ ያስተምር ነበርና ህዝቡ ወደ ላይ ነው ያለ ሜዳው ላይ ነው ያለ ከወደብ ህዳር እሱ ግን ባህር ላይ ሆኖ ከባህር በጀልባ ያስተምራቸው ነበር ያን ጊዜ ቅዱስ ጴጥሮስ አስራ ሁለት ሰዓት ሙሉ ሌሊቱን አሳ ሲያጠም ዳድሮ ነበረ ግን አንዴት አሳ አላገኘም ገብቷችኋል ሌሊቱን ሁሉ ሲያጠምድ አድሯል ያን ጊዜ አጋጣሚ ጌታን ሳያገኘው ጌታ ሳይሄድ ሌሊቱን ሁሉ ሲያጠምድ ሲወጣ ሲወርድ ወደ ምስራቅ ወደ ምዕራብ ሲዞር ተዘፍዝፎ አድሯል አሳ ግን አላገኘም አሁን ጌታ እንዲህ አለው ትምህርቱን እያስተማረ ህዝቡን አንተ የሆና ልጅ ስሞን ሆይ አለው መረብህን ጣለው አለ አረ ጌታ ሆይ ጴጥሮስ ዛሬ እንዲሁም ሌሊቱን ሁሉ ስደክም አድር ያለሁ ሌሊቱን ሁሉ ከሳ ብቅ ጥልቅ ስል አድር ያለሁ አንድ አሳ ግን አላገኘሁም ስለዚህ አሁን የምጥለው ምን ውጤት ያመጣል ሰው መስሎት ነው አላወቀውም ጌታ መሆኑን ገብቷቸዋል ማንኛውም ሰው መስለውና እንዲህ ሌሊት ሁሉ ስደክ ማር ያለሁ አሁንማ መረቤና አጥቤ ወደ ቤቴ ልህር ነው አሳ ሳላገኘው አንዳንድ ጊዜ በንግዳችሁ በምርቱ በስራ ቦታችሁ ሰው ለፍቶ የማያገኝበት ቀን አጋጣሚ ቀን አለ ያርቀው እንጂ እግዚአብሔር ይደክም የደክምና እንዳልሆነ የሚሆንበት አሳዛኝ ቀን አለ ጴጥሮስ ታዲያን ጊዜ ሲደክም አሯል አንዲት አሳ እንኳን አላገኝም እና መረቡን ጣለው ሲለው እንዴት ሊሆን ይችላለን የአሁን መረብ አልጥልም እኔ ሌሊት ሁሉ ስደክም አድር ያለዋል ግን አለ ጴጥሮስ ስለ አለ ወደ ልቡ ተመለስ ስለ ቃልህ አንተ አንተን ከሚከፋ አንተ ስላል ልጣለዋልና መረውን ዘረጋው መረቡን ሲዘረጋ ሁለቱ ጀልባዎች ለመሸከም ተሰባበሩ ይላል መረቡ ራሱ ተበጣጠሰ ይላል መጣ ተፍለከለካ ሰው ሁሉ ያን ጊዜ ቅዱስ ጴጥሮስ ነው ሳውን መረቡን የጣለ ግን በዛ ራቅ ብለው ደግሞ የሚያጠምዱ ዮሐንስና የቆብ ነበሩ ይህን ጴጥሮስ ጓደኞች ጴጥሮስና አንድ ላይ ናቸው ዮሐንስና ይቆብራቅ ብለዋሉ አረኑ እገዙን ሰብስቡ እናንተም ብዙ አሳ ተገኝቷላል ዮሐንስ እና መጠው ተደነቁ በተሰበሰበው አሳ አሳው መረቡ ጀልባው ተጨነቀ ያን ጊዜ ከነጋር ናቸው ያገሬ ልጆች ቅዱስ ጴጥሮስ ደነገጠ ሌሊቱም ሁሉ ሲደክማሩ አንድ አሳ አጥቶ የነበረው ያ እንዲያ መያዝ መሸከም መሰብሰብ ሲያቅተው ረጌታ ሆይ አለና ሀጌታ ከግሩ ስር ተደፋ መሬት ነኝ ሀጢአተኛ ነኝ ይቅርበለኝ ለምን ተጠራጥር ያለው ማለት ነው እኔ ሌሊስ ደክ ያለው መረቡንን ለምን ጥላለሁ ስለ ሀጢአተኛ ነኝ ጌቴ ደግሞም ያንን ታምር ስላሳየው በእውነት ደነገጠ ማረኝ ይቅርበለኛል ይህን ሲነጋገሩ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለው አንተ ስም ሆኖ ሆይ አለው ሉቃስ ምራፍ አምስት ከቁጥር አንድ እስከ አስራ አንድ ነው ማነብላቸው አሁን የሆናሌ ስሞን ሆ ያለ እንግዲህ አሳው ጀልባውም ተሰበረ መረቡም ተቀደደ አሳውም ተትረፈረፈ ከአሁን ጀምሮ አሳ አጥማጅ አትሆንም አሳ አጥማጅ አይደለም ወጣት ከኔ ጋር ነ ከአሁን ጀምሮ አሳ አጥማጅ አይደለህም ሰውን ታጠምዳለ አለው በቃ ያን የሰበሰበውን አሳ ሳይበላው ያን የሰበሰበውን አሳ ሽጦ ሳይጠቀምበት ምረቡንም ጀልባውንም አሳውንም ትቶ ተከተለው ይላል ህ አባትና አባቴን እንድቀብር ፍቀድልኝ ርሳችን ይሄ ነው አይደለም ሁሉን ጥሎ መከተል እንደማስተምራቸው ሁሉን ጥሎ ጌታን መከተል እናትን ጥሎ ጌታን መከተል አባትን ጥሎ ጌታን መከተል ልጅን ጥሎ ርስትን ሀብትን ንብረትን ሁሉን ጥሎ ጌታን መከተል ቅዱስ ጴጥሮስ ያ ሁሉ አሳ ተፍለክን እኮ ሌሊት ፈዞ ደንግሶ በዛ በውርጭ በእስራኤል ውርጭ አንድ አሳ ሳያገኝ እንደገና ሳው ሲዝረፈረፍ እናተከተለኝ ቅዱስ ጴጥሮስ ማማም ራሳዬን ልሽጠው ራሳዬን ጀልበይል ቦታ ልስጥ አላለም ሁሉን ጥሎ ተከተለው ጌታ ምናኔ ማለት ኔ ገር ልጆች ወጣት ኢትዮጵያዊ ጅግና ምናይ ማለት እንዲ ነው የወሰነ ጨካኝ የማይልከሰከስ ሆዱን የማያስብ የሀገር ፍቅር ያለው ህዝቡን ለማገልገል የወሰነ ማለት መናኝ ማለት ህዝቡን የሚወድ መናኔ ማለት እንደ ዝም ብሎ እንደ ጦጣ ዋሻ ገብተ ዋሻ ገብተው እንዲጸልዩ የተፈቀደላቸው ሰዎች አሉ እነሱንም አንነክፍም በዋሻ ብቻ የሚኖሩ ቅዱስ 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 እያሉ የሚያመሰግኑት ከሰማይ መና የሚመግባቸው ወይ ይህን ቅጠሉን ቧጠው የሚበሉ ቅጠሉን የሚበሉ አሉ መናኞች አሉ ከሰማይ መና ይወርድላቸዋል እንደገና ወይ ደግሞ ይሄ ድኩላዎችን እየላጉ የሚመገቡ ከሰው የተለዩ ሽምብራና ባቄላ የማያገኙ እንደኛ ደግሞ በግልጽ ከማንኛውም ነገር ሰው ሁነን እንደናንተ ሆነ በወንድማማችነት ሳትፈሩን ሳትጨነቁ ወንድማማች ሆነ ደግሞ የምናገለግላችሁ ምንገለገል የምታገለግሉን አገልግሎታችን እኩል የሆነ እናንተ ታገለግሉኛላቸሁ እኔ ማገለግላቸዋለሁ አደለም እነዚህ እንዲህ አይነት ምናኔም አለ እንዲህ አይነት በትውናም አለ በጫካም አለ በገዳምም ደግሞ አሉ ከገዳም ዘመናት ካስቆጠሩ ገዳማት ዘግተው ብቻ ሌላው መነኩሴ እየረዳቸው ሌላው መነኩሴ ስንቅ እያቀበላቸው ሽንብራውን ባቄለውን ወይም እንጀራውን እያቀበላቸው ዘግተው የሚጸልዩ ባይታውያን አሉ የቤትውን ነው ዘርፎ ብዙ ነው ገብቷችኋል ያገሬ ልጆች የማያስተምሩ አሉ ወንጀል የሚሰብኩ መንግስት ተሰማያት ቀርባለች ግቡ ነሳግቡ ወዩን ሆጣት የሚሉ አሉ የሚገስጹ የሚያስተምሩ የሚሰብኩ አሉ እኔ ጋር ናችሁ እኔ ጋር ናችሁ ከቃሎ ጋር ናችሁ ሲሰጥ ደግሞ እንደ አብርሃም የሚያበሉ ይኖራሉ እኮ የሚያበሉ ዝክር የሚዘክሩ ቤተ ክርስቲያን የሚሰሩ ወይ ናት ለጌታ ስራ እንዴው ስጦታው ስጦታው በትረፍረፍረው ይሄን ብሎ መገመት አይቻልም እኮ እንደ አብርሃም አብርሃም በትዳር ነው ከሳራ ጋር በምናን የሆነ የሚያበሉ በምናን የሆነ የሚዘክሩ በምናኔ የሆነ ሰውን የሚያስተምሩ በምናን የሆነው በሽተኞችን እንደ ቅዱስ ጴጥሮስ በጥላቸው እንደ ቅዱስ ጳውሎስ በልብሳቸው ዘር የሚፈውሱም ይኖራሉ እዚህ ውስጥ ምን ይታወቃል በረከታቸው የደረብንና ምን ችግር አለን ከመንፈሳዊነት የተገኘ ውጤት ነው ከብታችሁ ማን ያገኘ እንግዲህ ምናኔ ማለት እህቶቼ ምናኔ ማለት ስጦታው ብዙ ነው እየታ ስጦታው ድንቅ ነው መች ከመነኑ በኋላ ካለም ከተለዩ በኋላ ገዳም ማቅናት ካለም ከተለዩ በኋላ መዘከር ማብላት ማጠጣት ከመነኑ በኋላ እንደገና ድውያን ሲፈወሱና ያለን አላየንም እንዴ እግዚአብሔር ይመስገን ታዲያ ይሄ ደግሞ ታዲያ ይሄ ግንየተገኘ የተገኘ ይሄ ጸጋ ይሄ ክብር የሚገኝ በምን መሰላችሁ በምን በመከራ አይደለም እንዴ ሌዘር በመልበስ አይደለም ጅንስ በመልበስ አይመስለኝም ሱሪ በመታጠቅ አይመስለኝም ቻፕስቲክ ችነገር ታስቃቸዋለች እንዲሁ ኩል በመኳኳር አይደለም ቀለም በመቀባት አይደለም ገንቢ ምግብ በመመገብ አይደለም እንቁላልና ወተት እየመረጡ በመብላት አይደለም የመከራ ውጤት ነ ሁ እግዚአብሔር ነቢያትን እግዚአብሔር ሐዋርያትን እግዚአብሔር መናንያንን ባይታውያንን የዓለምን ባለ ውለታዎች እንዲህ አይነት ጸጋና ክብር ቢሰጣቸው እንደኔ ላለው አይደለም እኮ መከራ ስለተቀበሉ ነው እንደኔ ላለው አይደለም እኮ ስለታገሱ ነው እኔማ ከዚህ ካለሙ ውጤት ለውጥ ስለለለኝ እንደምታዩኝ እኮ ባለህበት ወይም ደግሞ አንድ መጀ ዋደኋለ ነግር እግዚአብሔር የመረጣቸው ግን ስለታገሱ ክብራቸውን አበዛላቸው ድውያነ ስጋን በታምራት ድውያነ ነፍስን በትምህርት እንዲፈውሱ ባረካቸው አከበራቸው ከፍ ከፍ አደረጋቸው ከስም በላይ ስም ሰጣቸው በለውጅ ከስም በላይ ስም ሰጣቸው ለወዳጆች በረከታቸው የደረብን የገሬ ልጅ አባቴን እንድቀብር ፍቀድ በእግዚአብሔር ቤት አባቴ እናቴ የለም የእናቴ ቀሚስ አጎላደፈኝ አይሰራ ትምህርቱን ላሳጠረው በማቴዎስ ወንጌል ልበልህ ምዕራፍ 12 ቁጥር 5 ላይ እንዲህ አለ አንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰብክ ሲያስተምር ሰዎች መጡና ረ መምር ሆይ እናትህና ዘመዶች ይፈልጉሃል አሉት ሰው ነገረኛ ነው እኮ እናትህና ዘመዶች ይፈልጉ አሉት እሱ ግን ዞር አለና እንዲህ አለ ከቃሉ ጋር ናችሁ ምድና ያሉት እናትህና መቤታችን እኮ ድንግልን አይተዋት እኮ ነው እናትህና ዘመዶች ይፈልጉሃል ሲሉት ምን አለ አይ እኔ እናቴ ወይም እህቴ ወንድሞቼ አ የእግዚአብሔርን ፈቃድ የሚያደርጉ ናቸው ገብቷቸኋል የእግዚአብሔርን ፈቃድ የሚያደርጉ የእግዚአብሔርን ህግ የሚፈጽሙ ዘመዶች ናቸው ይሄ ነው እኔ እናንተ ዝምድና ፈቃዱን በመፈጸም አደለም እንዲ ፈቃድ ስለምትፈጽሙ ዘመድ ሆነ ከእናት በላይ እናት ከአባት በላይ አባት ከወንድም በላይ ነችም ስጋ ለብሳችኋልና ያሳደገ ወለደ አባት ወይም አብሮ ያደገ ወንድም ሲባል ድንግጥ ብትሉም በአሁኑ ፍቅራቹ ግን ከማንም በላይ በኔና በእናንተ ፍቅር የሚገባ የለም ልዩ ፍቅር ነው የኔና የእናንተ ፍቅር ይሄ እንግዲህ መንፈስ ቅዱስ ነው እንዴ ሀዚህ ምኮ መረክ ላይ ሆኖ በከንፈሩ አይኔ ላይ ባለኩ በአይኑ የሚያሽሟጥጥ የሚያጎበጥር በተራመርሁ ቁጥር ደስ አይለው የሚከፋው ከንፈሩን የሚነቅስ መንጋጫውን መንጋጋውን ግጭ ይኖራል አደለ ይህ ሁሉ የለም በዚህ መድረክ የሚያንቀላፋም የለም እኮ ሲጁል የተኛ ነው ረዲያ ወንጌል እንደ ዝናብ እየፈሰሰ ወይ እንቅልፍ ብናርም ታራላችሁ አደለም ያገሬ ልጆች ብናርም ታራላችሁ አይወልህ እየሄደ የሚያንጎላቸው ሁሉ ቀጥ አሁን ተቀምጦ የሚያንጎላቸው ሁሉ ቀጥ የእግዚአብሔር ጋር እንደዚህ ነው አሁን ነቅተናል አሁን ተነስተናል አሁን ሌላ ሰው ሆነናል አሁን ልባችን ተለውጧል ቀሪ ጊዜያቸውን ይባርክላቸው እናቴ ወይም እህቶች ወንድሜ የእግዚአብሔርን ፈቃድ የሚያደርጉ ናቸው አለ ስለዚህ የእግዚአብሔርን ፈቃድ የምንፈጽም ሁሉ የእሱ ልጆቹ ነን የመዳን ያለም የኢየሱስ ክርስቶስ ልጆቹ የድንግል ማርያም ልጆች ነን ፈቃዱን ከፈጸምነ ህጉን ከጠበቅነ ነው ልጆች ሰብ ለመሆን ያብቃች ይህን ያህል እየቃተትሁ ይህን ያህል እየደከሙ አደራ ባካችሁ እሺ ልጆች ደግሞ አብሎኛ አላልሁም ይታያችሁ አጠጡኛ አላልሁም ሰብ ሁሉ እኮ ሲሰብ ከውሎ አይታችሁ አታውቁ መስል እናንተ እንጃ እነዚህ ካህናቶች ያሉ ሲሰብ ኪውልና ሲሰብ ኪውልና አንዳንዱ ደግሞ ትክሻውን ይመሸልቀዋል ባህብል ደግሞ እስኪ ደማ ድረስ ኋላ መለያየው ምንድን ነው ጣለ ጣለ አርጉልኝ ሳንቲም ጣል ጣለ አርጉ ነ እነ አባት ብሰጥ እንጂ አልቀበልም ይሆለ ብሰጥ እንጂ ስጡኛ አላልኩም አለምንም ነ ታዲያ እንዲህ አይነት አባት ሲያስተምር መለወጥ አለባቸው ምትለወጡ ለተዳራችሁ ነው ለራሳችሁ ነው ለህይወታችሁ ነው ለቀሪ ጊዜያችሁ ነው ባትላችሁ እንዳትቀሩ ነው እንደ ጥላ እንዳታልፉ እንደ ጤዛ እንዳትረግፉ በቅጠል እንዳትቀሩ በአበባ እንዳትቀሩ ነው ፍሬያማ እንድትሆኑ ብዬ ነው ወገኖች በዚህ ርስ ብዙ ትምህርት አለው ብዙ ጥቅስ አለው ግን ነገን ጨርሰዋለን ዛሬ ይመሽብናል ብዙ ነው በዚህ ጥቅስ ነገር ቢበዛ ምንም ለውጥ የለው ዋ ነው ለጥበበኛ ትንሽ በቀዋል እኔ አባቴን እንድቀብር ፍቀድልኝ በሃይማኖታችን አትቀባበሩ ማለት አይደለም አባት ክንጥለው ማለት አይደለም እናሽን ጠያት እናሽን ካጃት እናሽን አዋርጅ ማለት አይደለም ነገር ግን ከእግዚአብሔር የምናቀርበው የለንም ገብቷቸዋል ከመዳህን ያለም ከኢየሱስ ክርስቶስ ህድሆች አባት የምናቀርበው የለንም እንዲህ አርጎ አይናይን እንድታዩኝ እሱ ነው ማን ናቸው ታዲያ አቶ ገሌ አባ ገሌ የሚባል ነገር የለም እኮ ሰውስጥ ቢሆን ኑሮ አውርዶ ነበር የሚጥለኝ ይሄንን ክብር ነው እዚ ላይ ቆሜነው አይናቸው እያየ አውርደው ነበር የሚጥሉ ሰዎች ሲኖ ይኮትልጌትነት ነው እዚህ በሰንሰልትማ ተራራ ተውጦ ፀሐይ እንኳን በስድስት ሰዓት የምናይበት በአሜሪካ መረክ መታየት በአውሮፓ መረክ መታየት በአሜሪካ ህዝ መወደድ ይኮልዩ ስጦታ ነው እናነ ሰው ለእኔ ይሰጠኛል አይኑ እያየ ይሰጠኛ አይሰጥም የሰጠኝ ማ የሰጠኝ ከሁሉም በላይ የሰማ አምላክ እግዚአብሔር ነው እሱ ነው በቃ ማመን ያለባችሁ መውደድ ያለ ሰውን ውደዱት ወላጆቻችሁን አክብሩ ርስበርሳችሁ ተፋቅሩ አይከለከልም ግን ከሁሉም በላይ አባቴን ቀብር ዘንድ ልቀቀኝ ፍቀድልኝ ልኝ አደለም ሙታንን ተዋቸው ሙታኖቻቸውን ይክብሩ ይህ አንተ ግን እኔን ተከተለኝ ከእኔ ጋር አገልግል ነው እሱን ለማገልገል ያብቃል ይህንም እንደው ዝም ብላችሁ ሁላችንም አሁን መነኩሴ ሁሉ መቀሚስ ነው ታዲ እንግዲህ ቀሚሱን እኩል እያረጋችሁ እኩል አትመልከቱ ማን መከራ የተቀበለ ገብቷቸኋ ልጆች ማንነው ግፍ የሚቀበል ማንነው ነው ይሙት ይገደል የተባለ ማንነው መሸለም ሲገባው ስቃ የሚያይ ማነው ነው በማንኛው ማፍ ሲሰደብ የሚሆን እናንተ ብላችሁ እንዲ ሁሉን እኩል ብትመለከቱት አውርዳችሁ ትጥሉታላችሁ እንጂ ደረጃ አታስገኙለት ምንድን ካለ ስረው ሳይሰራ ሳይገኝበት ህወቶ ሳይታይ እንደው አባባ አባ ብትሉ እዚህ መድረክ ላይ ሆነ አንዳንዶች እየወደዳቸኋቸው አወዳደቃቸው ከፍቶ ከደማ ገብተው ቀርተዋል በማያገባቸው ገብታቸው ሌላ ምን ይባላላሉ አባ ጋር ያሉ ትውታን ናቸው ቅኖች ናቸው እየተባል ለሰራተኛነት የሚፈልጓቸው አለ ለምን እሳቸው ያስተማሩት ሁሉ እሳቸው ያስተማሩት ቅን ነው የዋህ ነው ነው የተባለ ለሰራተኛለት ውሰጅና ተጠቀሚ ከቸ ከሆነልሽ ምናገባኝ ነገር ግን ይሄ ቅንነቱ ሁሉ ዚህ ነው ምንም የፈለገ ትምህርት ቢማሩ ቅዱስ ገብርኤል እኔንም እነሱንም ገልጾልኛል እኔ ገብርኤልን ክጀ ብህድ ባዶ ነኝ እኔ ገብርኤልን ህጀ ባህር ዳር ይሄ እውቀት አይገኝም ሌላውም ገብርኤልን አስቀይሞ የራማውን ሎል አስቀይሞ ሌላ ከተማ ብታገኝ ባዶ ሆኖ ነው የምታገኙት የተማረው ትምህርት የያዘው ችሎታ ከሱ ጋር አይሄድም የራማው ሎል ቅዱስ ገብርኤል በዚህ ቦታ ላይ እንድናገለግልበት የሰጠን አገልግለን ለመጠቀም ያብቃለ እንደዚህ ነው አንድ ልበላችሁና ትምህርት የልጨርሰው እንደምን አመሻችው እንደምን ቆያችው በአንደኛ ነገስት ምራፍ 19 ቁጥር 19 ሃያ ሃይ አንድ ላይ እንዲህ ኤልያስ ከእግዚአብሔር ጋር ተነጋግሮ መንገድ አቋርጦ ሄድ ነበር ተልኮ የሚሄደው ወደ ነቢዩ ወደ ኤልሳ ነው ሂድ ኤልሳን እዘህ ሂድ ብሎታል ጌታ አሁን ነቢዩ ኤልያስ ኤልሳ ባለበት አቋርጦ ወደ ኤልሳ ሲሄድ ኤልሳ አስራ ሁለት ጥማድ በሬ እያሳረሰ አንዱን ጥማድ በሬ ዞ በአስራ ሁለት ጥማድ በሬ መካከል ያ መንፈሳዊ ገበሬ የስንዴውን ማሳ የወይኑን ማሳ የበለሱን ማሳ እያረሰና እያረሰ እያረሰም እያሳረሰም ድንገት ኤልያስ መጣ ነቢዩ ኤልያስ መጣና መጎናጸፊያውን ጫነበት ምንም አላናገረውም በኤልያስ ላይ በሬ እርፍር እየነቀነቀ ሲያርስ እንድጫነበት ኤልሳም ዲያለ ጌታ ሆ ያለ አይ አባቴንና እናቴን እስማቸው ዘንድ ቶኝ መጎናጸፊ የጫንበት እናተከተል እያለው ነው ከእኔ ጋር ሄድ እያለው ነው የተለያየ ያለ ነው ናህንድ ያለው አስራ ሁለት ጥማድ በሬ አስስቶ እንዲሁ በሬዎችን ከዚህ ላኖራቸው አረ መሬቱ ንገሌ የረሰው ልበል እንዲሁ ላመቻ ችልም እኮ ምናኔ ማለት ይሄ ነው ወገኖች ምናኔ ማለት ጨክኖ ነው ቢተኩስ በማንኪያ ቢበርድ በጀል ይባል በልብና ሀመንን በኋላ መጨከን ነው አሁን ኤልያስ ኤልሳ ረጌታ ሆይ እናትና አባቴ ልሳማቸዋል እንዲ እርሻ ላይ እንዳለ ጭርድ ምነከው እኮ ያሰኛል እናንተ እናትና አባቴ ልሳማቸዋል ሂድና ተመለሳ ፈቀደለት ሂደ ኤልሳ ሁለቱም በሬ አረደ ከአስራ ሁለቱ ጥማር ሁለቱም በሬ አረደና እና የበሬውን ዕቃ ቀንበሩን ሞፈሩን ፈልጦ ስጋውን ጠበሰና ህዝቡን አበላ አጠጣ ህዝቡን አበላ አጠጣ እናትና አባቴን ልሳም ማለቱ ይሄ ነው እንጂ እነሱን ለመሳም ብቻ አይደለም የነሱ መሳም ብቻ ሳይሆን ስጋውን አብልቶ አጠጥቶ ከኤልያስ ጋር አብሮ ሄደ ሁሉን ተ ገብቷችኋል አስራ ሁለት ማድበሬ የተከተለው ብትውና ማለት ይሄ ነው ምናኔ ማለት ይሄ ነው ስደት ማለት ይሄ ነው ጌታን መከተል ማለት ይሄ ነው አሁን ግን ተደባልቀውን የሚኖሩት ስለ በብርቱ ነው የሚጓዙ ሳይሆን ስለ ብርቱ ነው የማይውቁ ናቸው ሁላችሁም ያላቸው ታውቃላችሁ ለመሆን ማይካር ነገር ነው እኮ የማያውቁ ናቸው አሁን ምን የምናኔን ምስጢሩን የማናውቅ ሰዎችን እኔ ያለ ነው ምስጢሩ ግን አስራ ጥሎ መሄድ ገብተዋል ያገሬ ልጅ ይሄ ነው አስራ ሁለት ማድበሬ ኤልሳ ጥሎ ተከተለ በኋላ ደግሞ ሲለያዩ ኤልያስ ምን እንድሰጡ ትፈልጋለህ አስራ ሁለት ማድ መሬት ጥለተ እናት አባት ማሳሃል መሬቱን ጥለ ተከትለኛል ምን ልስተህ አለው ኤልያስ በሳስ ወደ ሰማይ ሲነጠቅ ኤልያስ ኤልሳ የጠየቀ ምን መሰላቸው ብር አልፈለገም ወርቅ አልፈለገም እንጀራ አልፈለገም ጥሎት መንኗል ሮሱን ሲከተል ጥሎት የመነነው ወደኋላ እንደውሻ እንደ ውሻ ወደ ትፋቱ ብር ስጠኝ ሹመት ስጠኝ ሀብት ስጠኝ መሬት ስጠኝ አላለ እንዴና ያለ ኤልሳ አቤቱ ጌታ ሆይ ከአንተ ላይ ያደረው መንፈስ እጥፍ ድርብ ሆኖ ከኔ ላይ ይደር ገብቷቸኋል ገብቷቸኋል ወይ በኤልያስ ላይ ያደረው መንፈስ እጥፍ ድርብ ይሆንልኝ ማለት የበለጠ ለመሆን ማለት ነው አይ ገብቷቸኋል እንግዲህ እና ይሄ ነው እንግዲህ እኔ ስለ ብትሁና ስለምናኔ ነገም ነገም አብረን ከሰነበት እንማማራለን የባሪታውያንን ውለታ የመነኮሳትን ውለታ የካህናት መቅደሱን ህዝቦች ቁጭ ብትሉ መቅደሱ የተዋ የተወረረ ይመስላል ካህናት ሲኖሩበት ነው ኪዳኑ ሳታቱ ማይሌቱ ቅዳሴው እግዚአብሔር በሰጣቸው ጸጋ ሁሉም በየችሎታው መመስገን መከበር በስራ ድርሻችን ስራቸው መገለጥ መታወቅ አለበት እግዚአብሔር አልቋቸዋልና ደግሞም ካህናት ብቻ ቢሆኑ በውጭ ምእመናን ባትኖሩ ደግሞ ይህም ምክራ ነው ሁላችን ስንተባበር የቤተ ክርስቲያን ውበት ነን አብሮ ያቆየን እግዚአብሔር አብሮ ያኖረን ካህናት ከመቅደሱ እናንተ በዞሮ በደጀ ሰላሙ በውደ ምረቱ እንዴ አሁን ወንቅሸትን ልዩ የሚያደርገው ይህ ሁሉ ህዝብ ስለበዛ ነው ጦጣና ዝንጀሮ ሳለ ይህን ክብር ነበረው እንዴ ብቻዬን መጥቸ ሳለ ክብር ነበረው ብቻዬን ነኝ እኮ ስም በጫካው በብርሃ ብቻዬን ክብሬ እናንተ ናችሁ አክሊሌ እናንተ ናችሁ ባለም እንድታወቅ ያረጋችሁ እናንተ ናቸው ደግሞ የሁሉ ምረትም የበዛ እናንተ ስለበዛችሁ ብዙ ሰው እየዳነ በየቀብ ብዙ ሰው ይድናል እና እንግዲህ ላሳጥረው አባቴን እንድቀብር ፍቀድልኝ ብትና ማለት ይህ ነው የአገሬ ልጆች ምናኔ ማለት ይህ ነው መናኝ ሲባል ይህን አይነት ተግባር ከእናቱ ከአባቱ የተለየ የእናት ያባት ፍቅር የለ እኔ አሁን እዚህ አንበሳሜ ነው እናት ሞቱ ባህር ዳር ነው የተቀመጥኩት ልጆች ደው ቀበሯች ነው ያልሄድኩ እንግዲህ እንኳን እግዚአብሔር ወደ ሱ ወሰዳቸው እኔ ያልሄድኩም አልቀበርኩ የሚወዱኝ እናቴ ያሳደጉኝ ናቸው ለዚህ አበቆኝ ጅል ሰው ያሳደገኝ እንዲህ አልሆንልህም ነበር እኮ ጅል ሰው ልክስክስ ሰው ያሳደገ እንዲህ ነበር ጥሩ አርገው ያሳደጉኝ እናቴ ናቸው መቃብር አልሄድኩም ልጆች ሄዱና ቀበሯቸው በፈቃዳቸው አትሄዱ ነው ያልኩ ያው ከዚህም እህቴ ነበሩ ታላቅ እህቴ ሶስት ዓመት የሚወልጡ የነበሩ እንደ ማንኛውም ጸበልተኛ ሆኖ ይኖሩ ከጸበልተኛ የተለየ እንዳታደርጉ ወግዝ ከማሪው ሰውየ ነው ይ ያስ ከጸበልተኛ የተለየ ምግብ ከጸበልተኛ የተለየ እንጀራ የሚበሉ እኮ የተረገማቸው ናቸው ነው ያልኳቸው መነኮ እንደ ማንኛውም ጸበልተኛ ሆኖ መኖር እነሱ ግን እንዲያርጉ እንዲያደርጉ ያላውቅም ከዛ በኋላ ቤት ገብቻ አላውቅም ተይተንም ተነጋግረንም መስቀሌንም ተሳልመው አያውቁም እዚህ አምስት 3 አራት አምስት ዓመት ተቀምጠው መስቀሌን ተሳልመው አያውቁም እህቴ እንደዚህ ነው ብትና ያገሬ ልጆች መጠያ ስለሌላቸው ተጠጉ በሽተኛ ስለነበሩ ተጠጉ እንደ ማንኛውም ይጠመቃሉ ከኔ ጋር የሚያገናኛቸው የለም እንደዚህ ለመሆን ያብቃቸው እሺ አደር አባካችሁ ህዝብን በኩልነት እንውደደው ካህናትን ክብርነት ወላጆቻችሁን አክብሩ በክብር በጸጥታ በፍቅር በሰላም በትህትና በስርዓት ስለ አመሰግናለሁ